አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንደምን ናችሁ ጓደኞቼ? ሰላም ናችሁ ወይ? እንደምን ነኝ? አልሐምዱሊላህ። ኤፍ ነኝ። የጊራና የቡና ፈርሽ ማማሪያ ገጽ ቻናሌ ነው። ለማታውቁኝም ያው ኤፍ እባላለሁ ማለት ነው። እና ማስተምረው የቡና ፈርሽ ማማሪያ ነው፣ የቡና ፈርሽ ማለት ነው። እና እንዴት ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ አለሁላችሁ። እና እናንተ እንዴት ናችሁ? ስራ፣ ጤና፣ ኑሮ ሁሉ ሰላም ነው? እኔ ጋር አልሐምዱሊላህ። ሰሞኑን ትንሽ ጠፍቻለሁ፣ ቢዚም ነበርኩ፣ ትንሽም ጥሩ አልነበርኩም። ለዛ ነው የጠፋሁት ጓደኞቼ። እና እናንተ እንዴት ናችሁ? አላችሁ ወይ? ሰላም ናችሁ ወይ? ሁሉ ሰላም ነው? ያው እንግዲህ ዛሬ ብቅ ብያለሁኝ። ብዙዎቻችሁ ሞሰቡን ምናምን አሰራርን አሳይን ምናምን ብላችሁ የነበረ እና እሱን ለማሳየት ነው። ይሄን እንደምታዩት ሁለቱን ሰርቻለሁኝ፣ እንደምታዩት ይሄንም እና ሁለቱ ተሰርቷል ማለት ነው። አሁን በዚህ ነው የማሳያችሁ። እና ጓደኞቼ ለምትሰጡኝ አስተያየት፣ ኮሜንት፣ ሁሉ ነገር ሰብስክራይብ በጣም ነው የማመሰግነው። አላህ ይስጥልኝ ጨምሮ ጨማምሮ ለእናንተም አላህ ይስጣችሁ። ለምትሰጡኝ ሁሉ ነገር በጣም ነው የማመሰግነው። አላህ ያክብርልኝ እላለሁኝ። እና ያው በውስጥ መስመር አንዳንድ ልጆች ገብታችሁልኝ ያላነገርኳችሁ ካላችሁ በጣም ይቅርታ። ትንሽ ሰሞኑን ቢዚ ስለነበርኩ ነው። አሁንም ጀምረው ከዚህ ነው፣ ከጠርዙ ከአፉ በኩል ማለት ነው። አሸን ይሄን እንደዚህ አርጌ መቀምቀም ስላለብኝ እንደዚህ አርጌ ከወደ አፉ በኩል ነው የምጀምረው። እና እንደሚታያችሁ ተስፋ አደርጋለሁኝ። የከለር ምርጫሽ ምናምን ለምትሉ ልጆች የከለር ምርጫ ይሄ ነው። አሸን አረንጓዴ እና ነጭ ስላለኝ ከእንትን ፈርሽ ጠገም እንዲሆንልኝ ብዬ ነው እንጂ ከለር መምረጥ አቅቶኝ አይደለም። እና አሁን እንደምታዩት ያው ሰፋያ ነው። ማንም የምታውቁታላችሁ አቡ ተላሳሪ ያለው 3 ብር ነው መሰለኝ የገዛው። ከበዛ ትንሽ ቆየት ብሏል። እንደምታዩት ይሄን ይመስላል። አሁን ከመጀመሪያው ከጠርዙ ነው የምጀምረው፣ ጠርዙን መቀምቀም ስላለብኝ ማለት ነው። እና እንዴት እንደሚሰራ እሱን አሳያችኋለሁ። ምንም እንትን አይልም፣ ያኔ ቁቤ ምናምን ዲዛይን አያስፈልገውም። ያው መቀምቀም ነው። ከፈለጋችሁ ከሁለተኛው ቀዳዳ ላይ፣ ከፈለጋችሁ ከሶስተኛው ቀዳዳ ላይ አድርጋችሁ መቀምቀም ነው። ያው ቅምቀማ በሀገራችን ማለት ነው። እንደሚታያችሁ ተስፋ አደርጋለሁኝ።
እንደምታውት ይሄን እየቀመቀምኩ ነው ማለት ነው። ዙሪያው ሱን ቀምቀም እንገናኛለን ጓደኞቼ። እንደምታውት ይሄው እየቀመቀም እየጨረስኩ ነው። አሁን ወደ መጨረሻው እየደረስኩ ስለሆነ እንደምታውት ይሄን ይመስላል። እንደምታውቁት ከዛ እንደዚህ ሲከደን ማለት ነው ውበት ይኖረዋል። ከዛ ይሄ ቂጡን ያው አይዲ ነው እንደዚህ ነው የምንሞላው። አሁን እሱን አላሳያችሁ ማሽን ጊዜ የለም። ሁሉንም ይሄን ዙሪያውን እስከ መጨረሻው እስከ መጨረስ ስለምፈልግ ማለት ነው። የምንሰራው ያው በአረንጓዴ ክር ነው። ልክ እንደዚህ ማለት ነው። እንደምታውቁ ልክ እንደዚህ በአረንጓዴ ክር ነው የምንሰራው። በአረንጓዴ ክር እንደዚህ አርግና ከወደ ላይ በኩል አስገብቼ እንደዚህ አርጌ አንድ አልፍ ከጠቀስኩበት አንስቼ ከዚህ እንደምታውቁት 1 2 3 4 5 6 7 8 9 10 11
ከአስራ ሁለተኛው ላይ እዚህ ላይ ማለት ነው። ከአስራ ሁለተኛው ላይ አስራ አንድ አልፌ ከአስራ ሁለተኛው ላይ እወጋለሁ። ዲዛይን አይዲ ነው ያኔ፣ ያው ግን ለእናንተ ግዴታ መታየት ስላለበት ነው። እንደምታዩት አንድ በዚህ ትክክል ወግቻለሁ። አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ አስር አስራ አንድ አልፌ ከአስራ ሁለተኛው ቀዳዳ ላይ ወግቻለሁኝ። ከዛ በዚህው ይሄዳለሁ ማለት ነው። እንደምታዩት ተስፋ አደርጋለሁ። እንግዲህ ሰያፍ ማለት ነው። አሻን እኔ ለብዙዎቻችሁ እንዲገባችሁ ብዙ የሚያስቸግር ዲዛይን አላደረኩም። ብዙ ዲዛይን አለ፣ ግን ቀለል እንዲላችሁ መጀመሪያ ይህን፣ ከዛ እንሻላ እያደር ከፍ ወዳለው እንሄዳል ማለት ነው። እንደምታዩት ይሄን ይመስላል። 1 2 3 4 5 6 7 8 9 10 11 11 አሁን በነጭ እተካል ማለት ነው። አሁን ጋደይቹ ወደ መጨረሻ አካባቢ ላይ እየደረስኩ ነው። እንደምታዩት
አሁን ደግሞ የማሳያችሁ ጓደኞቼ ይሄ የክዳኑ ሃይላይት የማረገው ማለት ነው። እንደ አድርጌ እንትን የምሰራለት ነው። እንደምታዩት መረቡን ቆርጨዋለሁኝ። ወደ ላይ ርዝመቱ 26 እንትን ነው። ወደዚህ እንኳን እንደፈለጋችሁ ከፈለጋችሁ፣ ሰፊም ከፈለጋችሁ፣ እንትን ከፈለጋችሁ፣ አጭርም ከፈለጋችሁ እንደ እናንተ ፍላጎት ይሆናል ማለት ነው። እና አሁን እንደዚህ አድርጌ ይሄን ሰራሁ። እንደምታውቁ ለመሰቡ አናቱን ማለት ነው።